سلام تنست لن ودي فتابيت سبو چندمن قويتا چوال لمن لاو يسلم نامن تكتاو چنقوال لاند شارات متوار بارات تنياو يا رمضان ور بسلام درسات چون نلالن يزن رو يهاج تغواجوچ سوس متواسرا مستشي برندي كفلوم ووسنون يهيثو بأسلم ناقود دوش تقلاي مكربيت سلوغوزو آي يهيزو باو تاو تقل الليال مرجاس تاو قوال يهننو قود داي ودبو حالان نمال لسبتالن كفتاديلي يزيق جد كفل عنده هل جيزيوم لساتي تمراردقو وان نوان نامرجاو تناس قدمن الناس تاو قاة چوننا وده زرزر زغباو تشونس دا چوهلن تقلاي منسترابي يهامد ياتو جيتا تورد دان شومت آز دقوال آتو جيتا تشو كشومتو زينا قون لقون كبد ديالة دبدا بيند تلاك اللات شو ايتن اگرنو يه آمارا بهيراينك انناك ايابن يهواتن كشبر مزقب مسرز اندميك او ماستاوكوال عرات تنيا زورت اورنت كتك اسك اسا فيدرال منگستو حالا في نتيوس دال بلوال يه زاري اسرول التامت يه مسرز دنگيو سيد دال سامانيا بيلين بروج ايت ايك اللي ثبالو تالاك ايتو بيهد داسي قدب كاريس راو تلمات اناك اك سدسا بيلين بروج اي ياسفلقوال تبلوال የኢትዮጵያ አየር መንገድ እንቻለው ለጥገብ በተባለ አንድ ድርጅት ስሜ አላግባብ ተነስተዋል ብሏል። የኢትዮጵያ የነዳጅ ወጪ በእጅጉ እየናረ ነው። የነዳጅ ወጪው ከሀገሪቱ አጠቃላይ የኤክስፖርት ገቢ ጋር እኩል ከመሆን ባለፈ ወደ መብለጡ እያመራ ነው ተብሏል። በየጊዜው የሚወጡ አዳዲስ መረጃዎች እንዳይቀሩባችሁ ይህንኑ ቻናል ላይክ ሼር እና ሰብስክራይብ በማድረግ ከኛ ጋር በወዳጅነት እንድትሰነብቱ በአክብሮት እየጋበዝን አሁን በቀጥታ በመግቢ ያስተዋወቅናችሁን ጉዳዮች እንደየቀደም ተከተላቸው አንድ በአንድ እንገራችሁ። አቶ ጌታቸው ረዳ ሹመታቸው የመጽደቁ ወሬ ከመሰማቱ ጎን ለጎን ከጠቅላዩ ከበድ ያለ ደብዳቤ ተልኮላቸዋል ተብሏል። የህዝብ እንደራሴዎች ምክር ቤት በትናንትናው ዕለት ውሃትን ከሽብርተኝነት መስገም መሰረዙን ተከትሎ የአቶ ጌታቸው ረዳ ሹመት በጠቅላይ ሚኒስትሩ ጸድቋል። በርግጥ ሹመቱ ይፋ የሆነው ዛሬ ሆነ እንጂ በቅርቡ ጠቅላይ ሚኒስትሩ የዶክተር ደብረጽዮንን እጩነት ውድቅ ከማድረግ ባለፈ ለደብረጽዮን በተባበሩት መንግስታት ድርጅትና በአውሮፓ ህብረት በተለያዩ ዓለም አቀፍ ተቋማት ስራ እንዲፈልግላቸው መጠየቃቸው በስፋት ተነግሮ ነበር። ጠቅላይ ሚኒስትሩ በዛሬው ዕለት ያጸደቁት ይኸው የአቶ ጌታቸው ረዳ ሹመት ብቻ ሳይሆን የሰጡት ከባድ ኃላፊነትም አለ ተብሏል። በዚህ በሹመት ደብዳቤ ላይ አቶ ጌታቸው በክልሉ የሚንቀሳቀሱ የፖለቲካ ኃይላትን ውክልና የሚያረጋግጥና አካታችውን አስተዳደር እንዲዋቀር ባጽኖት ጠይቀዋል። ህወሓት ጊዜ መንግስት ለመመስረት በነበረው ሂደት በክልሉ ላሉ ተፎካካሪ ፓርቲዎች 15 በመቶ ቦታ ብቻ በመፍቀድ ቀሪውን በራሱ ቁጥጥር ስር አውሏል ለሚል ተደጋጋሚ ክስ ነው ቀሳ ይስማበታል። በሶስት የተቋሚ ፓርቲዎች ጊዜ መንግስት መስረታ ሂደቱን ሙሉ በሙሉ ለህዋት ጥለውለት እንደወጡም ተነግሮ ነበር። እነዚህ ፓርቲዎች ሳልሳይ ወያነ፣ ውድብ ነጻነት ትግራይና ባይቶና ናቸው። ሌሎች አረና ትግራይ፣ ትግራይ ዲሞክራሲያዊ ትብብርና መሰል ፓርቲዎች ጭራሹኑ ድርሻላሉ። ብልጽግና ቀድሞውኑ ራሱን ከትግራይ ፖለቲካ ያገለለ ይመስላል። እናም አሁን ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አድርገው መሾማቸውን ጽህፈት ቤታቸው አስታውቋል። የፌዴሬሽን ምክር ቤት ከዚህ ቀደም ባሳለፈው ውሳኔ መሰረት በመንግስትና በህዋት መካከል ፕሪቶሪያ ላይ በተደረሰው ስምምነት ጊዜያዊ መንግስቱ ይሰየማል። በዚሁ መሰረት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አዲስ አበባ ደርሰው በተመለሱ ማግስት የህዋት ማዕከላዊ ኮሚቴ ባካሄደው አስቸኳይ ስብሰባ የድርጅቱ ከፍተኛ አመራር የሆኑትን አቶ ጌታቸው ረዳን የጊዜያዊ አስተዳደሩ ፕሬዝዳንት አድርጎ ሰይሟል። ከቀናት በፊት የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አዲስ አበባን ረግጠው ከተመለሱ በኋላ የአቶ ጌታቸው ረዳ ሹመት ከመቀሌ አዲስ አበባ በብርሃን ፍጥነት ሲፈጸም በርግጥም የአሜሪካ እጅ እንዳለበት ጠቋሚ ሆኗል ለሚሉ አስተያየት ሰጪዎች አሉ። የመሰረት ድንጋዩ ሲጣል 80 ቢሊዮን ብር ይፈጃል የተባለው ታላቁ የኢትዮጵያ ህዳሴ ግድብ ከ12 ዓመታት በኋላ ተጨማሪ 60 ቢሊዮን ብር ጠይቋል እየተባለ ነው። በአምስት ዓመታት ጊዜ ውስጥ ይጠናቀቃል የተባለው ታላቁ የኢትዮጵያ ህዳሴ ግድብ 12ኛ ዓመቱን ይዞ እስካሁን ስራው አልተቋጨም። የመሰረቱ ድንጋይ ሲጣል 80 ቢሊዮን ብር ወጪ ይጠይቃል ቢባልም ከዚህ በኋላ ግንባታውን ለማጠናቀቅ ተጨማሪ 60 ቢሊዮን ብር የሚያስፈልገው መሆኑን የህዳሴ ግድብ ማስተባበሪያ ጽህፈት ቤት በዛሬው ዕለት በሰጠው መግለጫ አስታውቋል። የታላቁ የኢትዮጵያ ህዳሴ ግድብ ከ90 በመቶ በላይ መገባደዱ የታወቀ ቢሆንም
ሙሉ ለሙሉ ለማጠናቀቅ ከ60 ቢሊዮን ብር በላይ ተጨማሪ ገንዘብ እንደሚያስፈልግ የግድቡ ማስተባበሪያ ህዝባዊ ተሳትፎ ምክር ቤት ጽህፈት ቤት የኮሙኒኬሽን ዳይሬክተር ኃይሉ አብርሃም ተናግረዋል። ታላቁ ኢትዮጵያ ህዳሴ ግድብ መሰረት ድንጋዩ ከተቀመጠ 12ኛ ዓመቱን የደፈነ መሆኑ ታውቋል። ግድቡ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ መሰረት ድንጋዩ ሲጣል በአምስት ዓመታት ጊዜ ውስጥ ይጠናቀቃል ተብሎ የነበረ ቢሆንም በ12ኛ ዓመቱ እስካሁን ስራው ከ90% በላይ ብዙም የተሻገረ አልሆነም። መንግሥት በአሁኑ ሰዓት ቀሪውን የግድቡን ሥራ ለማጠናቀቅ የእገዛ እጃቸውን ዘርጉልኝ እያለ ነው። ባለፉት 7 ወራት ብቻ በ8100 የአጭር የጽሑፍ መልእክት ለታላቁ ኢትዮጵያ ህዳሴ ግድብ ግንባታ 87 ሚሊዮን ብር ተሰብስቧል ተብሏል። ምንም እንኳን ድጋፎች ተጠናክረው ቢቀጥሉም ግድቡን ሙሉ ለሙሉ ለማጠናቀቅ 60 ቢሊዮን ብር ተጨማሪ ገንዘብ እንደሚያስፈልግ ተነግሯል። በዛሬው ዕለት በተሰጠው መግለጫ የመሠረት ድንጋዩ ከተጣለበት ጊዜ አንስቶ ህብረተሰቡ እስከ ዛሬ ድረስ 17.5 ቢሊዮን ብር አዋጥቷል ተብሏል። በዚህ ዓመት ብቻ ለግድቡ ግንባታ 2 ቢሊዮን ብር መሰብሰብ መቻሉን የታላቁ ህዳሴ ግድብ ማስተባበሪያ ጽህፈት ቤት በዛሬው ዕለት ጋዜጠኞችን በጽህፈት ቤቱ ጠርቶ በሰጠው መግለጫ ላይ ሲናገር ተሰምቷል። የዘንድሮ የሐጅ ተጓዦች 315,000 ብር ክፈሉ ተብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሳዑዲ አረቢያ መንግሥት እግድ የተጣለባቸውን ዜጎች በቅዱሱ ጉዞ አላሳትፍም ብሏል። ቀድሞ በፌዴራሉ ጠቅላይ ምክር ቤት ብቻ ይሰጥ የነበረው የምዝገባ አገልግሎት በዘንድሮ የሐጅ ጉዞ መስተንግዶ ወደ ሐጃጁ በማቅረብ ምዝገባውን በ16 ጣቢያዎች እንደሚያከናውን ተነግሯል። በዚሁ መግለጫ የሐጅ ተጓዦች ለምዝገባ በአካል መቅረብ ይኖርባቸዋል የተባለ ሲሆን ማንኛውም ተመዝጋቢ ሊያሟላ የሚገባው መስፈርት በዝርዝር ተጠቅሷል። ከነዚህ መካከል የታደሰ የነዋሪነት መታወቂያ ወይንም መንጃ ፈቃድ፣ የጉዞ ሰነድ ወይንም ፓስፖርት የመጠቀሚያ ጊዜው ለማጠናቀቅ ከ9 ወራት በላይ የቀረው መሆን ይገባዋል ተብሏል። አንድ ጉርድ ፎቶ፣ የኮቪድ-19 ተዋስ የመከላከያ ክትባት የወሰደበት ማስረጃና የቢጫ ወባ ክትባት ካርድ ማለትም ቢጫ ካርድ ማቅረብ ግዴታ ተብሏል። ራሳቸውን ችለው የሐጅ ስርዓቱ መፈጸም የሚችሉ ወይንም አስፈላጊውን መስፈርት አሟልተውና ክፍያ ከፍለው ሊያግዛቸው የሚችል ሰው ማቅረብ የሚችሉ መሆን እንዳለባቸውም የእስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የአማራ ብሔራዊ ንቅናቄ አብን የህወሓት ስም ከሽብር መዝገብ መፋቁን አጥብቄ የምቃወመው ነው ብሏል። የአማራ ብሔራዊ ንቅናቄ አብን ፓርቲ ትናንት የህዝብ እንደራሴዎች ምክር ቤት ህወሓትን ከአሸባሪ ድርጅትነት መዝገብ መሰረዙን እንደሚቃወም ዛሬ ባወጣው መግለጫ አስታውቋል። ፓርቲው በመግለጫው ዘላቂ ሰላም ያመጣል ተብሎ የተፈረመው የፕሪቶሪያው ስምምነት አንኳር ጉዳዮች አልተተገበሩም፣ ከዚህም በላይ የጦርነት ቀጠና ሆነው የቆዩትን አካባቢዎች ለአራተኛ ዙር የጦርነት አደጋ የሚያጋልጡ ሁኔታዎች እየተከሰቱ ነው ብሏል። ፓርቲው በዚሁ መግለጫው በፕሪቶሪያው ስምምነት አንቀጽ 6 ኤፍ መሰረት ትህነግ በ30 ቀናት ውስጥ የቀላል መሳሪያ ትጥቅን ጨምሮ ጠቅላላ ትጥቅ እንዲፈታና በስምምነቱ አንቀጽ 3-5 መሰረት የሀገር መከላከያ ሰራዊት ወደ ትግራይ ክልል ገብቶ የጸጥታ ማስከበሩን ስራ በተሟላ ሁኔታ እንደሚረከብ ስምምነት ላይ የተደረሰ ቢሆንም ቡድኑ ትጥቅ ሳይፈታ የሀገር መከላከያ ሰራዊትም ወደ ትግራይ ገብቶ ጸጥታ የማስከበር ስራውን ሳይረከብ ቡድኑ የገንዘብና የማቴሪያል ድጋፍ ሲደረግለት ቆይቷል ሲል የተቃውሞ ድምፁን አሰምቷል። አያይዞም በትናንትናው ዕለት ከጠቅላላው የህዝብ እንደራሴዎች ምክር ቤት አባላት ብዛት ያላቸው የምክር ቤቱ አባላት ባልተገኙበትና ከተገኙትም ውስጥ ከ60 በላይ ተወካዮች ተቃውሟቸውን እያሰሙ ባሉበት ሁኔታ ቡድኑ ከሽብርተኝነት መዝገብ እንዲፋቅ ተደርጓል ብሏል። በአጀንዳው ላይ ውሳኔ ለማሳለፍ በተጠራው ስብሰባ ላይ ብዛት ያላቸው የህዝብ ተወካዮች ምክር ቤት አባላት አልተገኙም ያለው ፓርቲው ከተገኙትም ውስጥ ከ60 በላይ የሆኑት አባላት የውሳኔ ሀሳቡን በመቃወም ድምፀ ተአቅቦ በማድረግ ድጋፋቸውን ነፍገዋል። ይህ የሚያሳየው የሚበዙት የምክር ቤቱ አባላት የቡድኑን ከሽብርተኝነት መዝገብ መፋቅ የማይደግፉ መሆኑን ነው። ውሳኔው ህጋዊ ነው ቢባል እንኳን ቅቡል እንዳይሆን ያደርገዋል ብሏል። ኢትዮጵያ ለነዳጅ የምታወጣው ወጪ በእጅጉ እየናረባት ነው። እንደ ሀገር ምርቶችን ኤክስፖርት አድርጋ ከምታገኘው ገቢ በላይ የነዳጅ ምርቶችን ከውጭ ለማስገባት ኢትዮጵያ አስገዳጅ ሁኔታ ውስጥ ትገኛለች ተብሏል።
يم يهاجريتو ينقد ميزان قلت كفتن يون كفتتن دي طايبت ياد رغنو إثيوبيا بونا يكبات لوچننا ليلوچنم آنستن يامرتوچ ودتلا يهاجرات بملاك بامت يم التاسق باو يوج منزاري متن كارات بلين دولار يبلت عيدلم يهون النان دا ريپورتر زغباكونا إثيوبيا لمجو عمث مالتم لولت 16-16 بجيت عمث የነዳጅ ፍጆታ 212 ቢሊዮን ብር በዶላር ሲሰላ 4 ቢሊዮን ዶላር በላይ ያስፈልጋታል ተብሏል። ይህም የኢትዮጵያ አጠቃላይ የወጪ ንግድ ገቢ የሀገሪቱን የነዳጅ ግዢ ብቻ ማከናወን የማይችልበት ደረጃ ላይ እየደረሰ ስለመምጣቱ የሚያመለክት ሆኗል። ሀገሪቱ የወጪ ንግድ ገቢዋ 4 ቢሊዮን ዶላር ብዙም ባራቀበት ሁኔታ አጠቃላይ ምርቶችን ከውጭ ለማስገባት የምታወጣው አመታዊ ወጪዋ ደግሞ 20 ቢሊዮን ዶላር ደርሷል። ይህ በኢትዮጵያ አመታዊ ገቢና ወጪ ምርት መካከል ያለውን ልዩነት የምጣኔ ሀብት አዋቂዎች የንግድ ሚዛን ጉድለት የሚሉት 16 ቢሊዮን ዶላር ደርሷል። ቀሪው የሰፋ ልዩነት እንዴት እየተሸፈነ ሀገሪቱ በኢኮኖሚ ፈተና ውስጥ ሳትገባ ቀጠለች የወደፊቱ ስጣ ፈንታ ምንድነው የሚለው ጥያቄ አሁንም ብርቱ መልስ የሚፈልግ ነው። በዘመነ ኢሃዴክ በወጪና ገቢ መካከል ያለው ክፍተት ይሞላ የነበረው ከብድርና እርዳታ በሚገኝ ገንዘብ እንዲሁም ከቱሪዝምና ከዲያስፖራው በሚላክ የውጭ ምንዛሬ ነው። ይሁንና ሀገሪቱ አሁን ካለችበት የግጭት አዙሪት አኳያ ከቀደመው የኮቪድ-19 ተዋስ እርሱን ተከትሎም በመጣው የኢኮኖሚ መቀዛቀዝ የቱሪዝሙ ገቢ አለሚባልበት ደረጃ ላይ እንደማይገኝ ይነገራል። በተመሳሳይ የሰሜኑ ጦርነት ያስከተለውም ሁለንተናዊ ቀውስ ለዚህ ዋነኛ በርክቶ ያለው ነው። የኢትዮጵያ የንግድ ሚዛን ጉድለት እየሰፋ መሄዱ የኢኮኖሚ ፈተናውን የከፋ ያደረገ ሆኗል። የኢትዮጵያ የውጭ ምንዛሪ ገቢ ለነዳጅ ግዢ ብቻ የሚውል ከሆነ ሌሎች ለሀገሪቱ የሚያስፈልጉ ሸቀጦች በምን የውጭ ምንዛሪ ወደ ሀገር ቤት ይገባሉ የሚለው ጥያቄ አሁንም ያልተመለሰ ነው። ከነዳጅ ሸመታው አንጻር ለቀጣዩ ዓመት የነዳጅ ግዢ አሁን ታሳቢ የተደረገው ወጪ 4 ቢሊዮን ዶላር በቀጣዩ ወራት ሊከሰት በሚችል ዓለም አቀፍ የነዳጅ ዋጋ ልዩነት ከፍ አሊያም ዝቅ ሊል እንደሚችል የኢትዮጵያ ነዳጅ አቅራቢ ድርጅት አስተውቋል። የድርጅቱ የነዳጅ አቅርቦትና ሽያጭ መምሪያ ኃላፊ አቶ አባይነ ሀወል ለሪፖርተር እንደተናገሩት የቀጣዩ ዓመት የነዳጅ ፍላጎት 4 ሚሊዮን ሜትሪክ ቶን ሲሆን የዘንድሮ በጀት ዓመት አጠቃላይ የነዳጅ ፍላጎት ደግሞ 3.8 ሚሊዮን ሜትሪክ ቶን ነው ብለዋል። በመሆኑም የቀጣዩ ዓመት የነዳጅ ፍላጎት ከ2015 ዓመተ ምህረት ጋር ሲነጻጸር የ200 ሺህ ሜትሪክ ቶን ጭማሪ ይኖረዋል ብለዋል። የኢትዮጵያ አጠቃላይ የነዳጅ አቅርቦት በየዓመቱ በአማካይ በ10 በመቶ ያደገ ይመጣ ነው። የቀጣዩ በጀት ዓመት የነዳጅ አቅርቦት የ5 በመቶ ጭማሪ እንደሚኖረው ተመላክቷል። ለ2016 በጀት ዓመት ለሚቀርበው 4 ሚሊዮን ሜትሪክ ቶን ነዳጅ 212 ቢሊዮን ብር ወይንም 4 ቢሊዮን ዶላር ወጪ እንደሚያስፈልግ ተነግሯል። ከአጠቃላይ የነዳጅ ግዢ ውስጥ 45 በመቶ የሚያለው ለናፍጣ የሚውል ሲሆን የተቀረው ደግሞ ቤንዚንና የአውሮፕላን ነዳጅ እንዲሁም ሌሎች ምርቶችን የሚያካትት ነው። በደቡብ ምዕራብ ኢትዮጵያ የመንግስት ሰራተኞች አድማ መምታታቸው ተነግሯል። የደቡብ ምዕራብ ክልል ከተመሰረተበት ጊዜ አንስቶ በተለይ የመምህራን ደሞዝ በማዘግየት ይቀርብበት የነበረው ተደጋጋሚ ቅሬታ አሁን ከሰራተኛ ፈቃድ ውጭ ደሞዝ ወደ መቁረጥ መሸጋገሩ ሰራተኞችን አስከፍቷል፣ አስቆጥቷል። ሰራተኞቹ ፈቃደኛ ሳይሆኑ ለአንድ ዓመት ያህል በየወሩ ከደሞዛቸው ላይ 10 በመቶ እንዲቆረጥ የተላለፈው ውሳኔ ተግባራዊ ተደርጓል። ይህን ተከትሎ በከፋ ዞን አንዳንድ ወረዳዎች የሥራ ማቆም አድማ መደረጉን አዲስ ማለዳ ዘግባለች። ለልማት በሚል ምክንያት ከመንግሥት ሰራተኛው ካለ ስምምነት ደሞዝ መቆረጡ ቅሬታ ፈጥሯል። ይህ ከሕግ አግባብ ውጭ የሆነና ከወቅቱ የኑሮ ውድነት ጋር የማይስማማ ነው ሲሉ ቅሬታ አቅራቢዎቹ ለዘገባ ምንጩ ተናግረዋል። በትናንትናው ዕለት የሥራ ማቆም አድማ አድርገው ሰልፍ ከወጡ የመንግሥት ሠራተኞች መካከል በከፋ ዞን የጊምቦ ወረዳ የሁለተኛ ደረጃ ትምህርት ቤት መምህራን ይገኙበታል። መምህራኑ ለዜና ምንጩ እንደተናገሩት ክልሉ ከተመሠረተ ጊዜ አንስቶ እስካሁን የዘለቀው የደሞዝ መቋተት ችግር ሳይፈታ በችግር ላይ ችግር የሚፈጥር የደሞዝ መቁረጥ ውሳኔ በእጅጉ አስቆጥቶናል ብለዋል። ልማት የሚጠላ ሰው የለም ያሉት መምህራኑ መጀመሪያ የመንግሥት ሠራተኛው ራሱንና ቤተሰቡን በአግባቡ ማስተዳደር ሳይችል ደሞዝ መቁረጥ ሳትሰሩ ስሩ እንደማለት ነው ሲሉ አቋማቸውን አስታውቀዋል። ገንዘብ የማዋጣት ሐሳቡ ከክልሉ መንግሥት እንደቀረበ ከመንግሥት ሠራተኛው ጋር በተደረገው ውይይት መሠረት መንግሥት ሠራተኛው በፈቃደኝነት ላይ ተመስርቶ አቅሙ የፈቀደውን ገንዘብ የማዋጣት ሐሳብ አቅርቦ ነው የሚል ነገር ተሰምቷል።
يهون انجي بانز ارو منجست سراتن يو سايس مامانو دموز يتك ارد او بمالت بمك اوم سراي ماك او مادمانك سقاسي متجمرو تنگروال يهن تكتلوم سراتن يو چو لكللو امباد اباكي تاقوام كريتات چون اقربوال بمچ ارشام يهتوب ايير منجد انشالو لتقب بتباله عاند رجد سمي عالاقباب تنگروب بتالبلوال እንዳየር መንገዱ መረጃ ከሆነ እንቻለው ልትገብ የአቪየሽን ተቋም በሚል የሚጠራ ድርጅት ወይንም ግለሰብ ሰራተኞችን ለቅጥር እንዲያቀርብ ከአየር መንገዱ ፍቃድ የተሰጠው ማስመሰል ሰዎችን በማሳሳት በኢትዮጵያ ንግድ ባንክ የተከፈተውን የሂሳብ አካውንት በመጠቀም ገንዘብ በመቀበል ላይ ይገኛል ተብሏል። የኢትዮጵያ አየር መንገድ ከተጠቀሰው ድርጅትም ይሁን ከየትኛውም ሰራተኞችን ለቅጥር ከመያቀርብ ድርጅት ጋር የሥራ ስምምነት የለኝም ያለ ሲሆን አየር መንገዱ ሰራተኞችን የሚቀጥረው በራሱ ድረገጽ በመግለጽ ሲሆን ከተቀጣሪዎቹ ምንም አይነት ክፍያ እንደማይቀበልም ተናግሯል። ይህ በዚህ እንዳለ ሐሰተኛ ሰነድ አቅርበሻል በሚል ከአንድ ግብር ከፋይ 70000 ብር ጉቦ የተቀበለ የገቢዎች ባለሙያ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በቂርቆስ ክፍለ ከተማ ያነስተኛ ግብር ከፋዮች ቅርንጫፍ ጽፈት ቤት ያወሳሰን ባለሙያ ሆነ ግለሰብ የቅርንጫፍ ጽፈት ቤቱ ግብር ከፋይ የሆኑትን ግለሰብ ያቀረብሽው ድረሰኝ የተበላሸ ነው በማለት ጉዳዩን ለማስተካከል ከግብር ከፋይ 100000 ብር ጉቦ መጠየቁ ተነግሯል። ይግል ተበዳይ ያቀረባቸው ሰነዶች ትክክለኛ እንደሆኑ ለማስረዳት ይሞክሩም ባለሙያው ሳይቀበላቸው መቅረቱንና በቢሮ ስልክ ደጋግሞ በመደወል የግል ተበዳይን በማስጨነቅና በሕግ እንደሚጠየቁ በማስፈራራት 70000 ብር ጉቦ ለመቀበል መስማማቱ ተነግሯል። የግል ተበዳይ ጉዳዩን ለተቋሙ ኃላፊዎች ማሳወቃቸውን ተከትሎ በቂርቆስ ክፍለ ከተማ የደንበላ አካባቢ ፖሊስ ጣቢያ ባደረገው ክትትል ባለሙያው 22 አካባቢ ገንዘቡን ሲቀበል እጅ ከፍንጅ መያዙን ፖሊስ አስታውቋል። የዚህ ወንጀል ተባባሪ ሆነው በተቋሙ የጥቆማ አቀባበል ባለሙያ ከፍተኛ ኦፊሰር ሰራተኛ ደግሞ በተመሳሳይ ቀን በጉቦ የተገኘውን ገንዘብ ሲቀበል መገናኛ አካባቢ በቁጥጥር ስር እንደዋለ የአዲስ አበባ ፖሊስ ኮሚሽን አስታውቋል። ውድ ቤተሰቦቻችን ለሰዓቱ እንድትሰማቸው ብለን ከተለያዩ ምንጮች አሰባስበን የነገርናችሁን አዳዲስ የአገር ቤት መረጃዎች በዚሁ ፈጽመናል። አብራችሁን ቆይታችሁ ሙሉ መረጃውን ስለሰማችሁልን እናመሰግናለን። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።